إنه القرآن نور ويقين، حفظه قربى لرب العالمين. الحمد لله الذي أعد الجنة لمن اتقى ولو كان عبدا حبشيا، وأعد النار لمن عصاه وخالف أمره ولو كان عربا قريشيا. تلك الجنة التي نورث من عبادنا من كان تقيا. ثم الصلاة والسلام على خير البرية محمد وعلى آله وصحبه أجمعين. أما بعد، የተወደዳችሁ እና የተከበራችሁ የሙስሊም ቲዩብ ታዳሚያን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ያአላሁ ተባረከ ወተዓላ ሰላም በረከት እዝነት አይለያችሁ ያልኩኝ ኢንሻአላህ። ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ ነብያችንን ጠይቆ ነበር ያ ጥያቄ ጀነትን የሚያስገባ ከጀሃነም የሚያርቅ ነበር። የመጀመሪያውን درس አይተናል። የሁለተኛ ላይ ነው የምንገኘው። የሁለተኛውን درس ሰላትን በተመለከተ ነው። ያ ሰላት ይያየን ነው ኢንሻአላህ። ነብያችን ሰለላሁ ዐለይሂ ወሰለም ሰላትን በተመለከተ በርካታ ሐዲሶችን አስተላልፈዋል። ነብዩ ዐለይሂ ሰላቱ ወሰለም ኸምሱ ሰላዋቲን ከተበሁላሁ ዐለል ዒባዲ፣ አላሁ ተባረከ ወተዓላ አምስት ሰላቶች ባሪያዎች ላይ ግዴታ አድርጎባቸዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። من جاء بهن لم يضيع منهن شيئا استخفافا بحقهن. አምስት ሰላቶችን አላሁ ተባረከ ወተዓላ እሱ ላይ ግዴታ አድርጎ እንዳስቀመጠበት ነቢዩ ዓለይሂ ሰላቱ ወሰላም እንደሰገዱት ሰግደው ሩኩዓንም ኩሹዓንም አዳቧን ሁሉም ነገር ጠብቆ ሰግደው የውመል ቂያማ አምስት ሰላቱን ይዞ የመጣ ሰው ይላሉ ረሱል ሰለላሁ ዓለይሂ ወሰለም። ልብ በሉ፣ ነቢዩ ዓለይሂ ሰላቱ ወሰላም እንደሰገዱ፣ ሰሓቦቻቸውም እንደሰገዱ፣ ነቢዩ ዓለይሂ ሰላቱ ወሰላም ሰሉ ከማ ረአይቱሙኒ ኡሰሊ ልክ እንዳሉ አላህ በምፈልጎ መልኩ ሰግዶ የውመል ቂያማ አምስት ሰላቱን የመጣ ሰው ይላሉ። ካነ ለሁ አህዱን ኢንደላሂ አንዩድኽለሁል ጀና፣ አላህ ዘንድ ቃል አለው፣ አላህ ዘንድ ዋስትና አለው ሰውየውን ጀነት ለማስገባት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላሁ አክበር። ውድ ወንድምና እህቶቼ፣ አላህ በምፈልጎ መልኩ ነቢያችን ሰለላሁ ዐለይሂ ወሰለም እንደሰገዱን እንዳስተማሩን እንስገድ። አምስት ወቅት ሰላቶችን በትክክል ሰግደን የውመል ቂያማ አላህ ዘንድ ይዘን የምንሄድ ከሆነ አላህ ዘንድ ቃል አለን ጀነት እንዲያስገባን ማለት ነው። አላሁ አክበር። ጀነት የሚገቡ ሰዎች አላህ ያድርገን። ነቢዩም ዓለይሂ ሰላቱ ወሰላም ወመን ለም ያእቲ ቢህነ ፈለይሰ ለሁ ዒንደላሂ አህዱን። ሰላቱን አላህ በምፈልጎ መልኩ ወቅቷን ጠብቆ ውዱዋንም ኹሹዓንም ነቢዩ ዓለይሂ ሰላቱ ወሰላም እንደሰገዱ ያልሰገደ ሰው አዳቧን ነቅሶ ወይም ደግሞ አዳቧን ሳይጠብቅ የሰገደ ሰው አላህ ዘንድ ምንም አይነት ዋስትና የለውም ሰውየውን ጀነት ለማስገባት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኢንሻአ አዘባ፣ አላህ ከፈለገው ሰውየውን ይቀጠዋል ይላሉ። አላህ ከቅጣቱ አላህ ነጃ ይበለን። ወኢንሻአ አደኸለሁል ጀና፣ ከፈለገ ደግሞ አላሁ ተባረከ ወተዓላ ጀነትን ያስገባል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እኛ ጀነት እንድንገባ አላህ ዘንድ ዋስትና እንዲኖረን ከፈለገን ውድ ወንድምና እህቶቼ ሰላታችን በወቅቱ እንስገድ። ነቢዩ ዐለይሂ ሰላቱ ወሰላም ባስተማሩን መሰረት እንስገድ። በርካታ ኩቱቦች አሉ፣ በአማርኛ፣ በኦሮምኛ፣ በትግርኛ በምትፈልጉት ቋንቋ ተዘጋጅቶ ስላለ አላሁ ተባረከ ወተዓላ ጀነት እንዲያስገባን አላህ ዘንድ ዋስትና እንዲቀመጥልን በአግባቡ እንስገድ እላቸዋለሁ ውድ ወንድምና እህቶቼ። አላሁ ተባረከ ወተዓላ እንዲህ ይላል፣ ባዕድ አዑዙ ቢላሂ ምን ሸይጣን ረጂም። اطل ما أوحي إليك من الكتاب وأقم الصلاة إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون. الله أكبر. اطل ما أوحي إليك من الكتاب، أنبب اللاتشو قرأ اللاتشو ترجم اللاتشو إلى الله تبارك وتعالى. ما أوحي إليك من الكتاب ودا أنت يتدرجو ودا أنت يتدرجو وحي ودا أنت وردون قرآن قرأ اللاتشو أسرى لفلاتشو إلى ለነቢያችን ሰለላሁ ዐለይሂ ወሰለም። ወአቂም ሰላተ፣ ሰላት በስትክክል ስገድ። አቂም ሰላት ብሎ ማለት ባለፈው እንደተናገርኩት አላሁ ተባረከ ወተዓላ በቁርአን ውስጥ
الذين يصلون الصلاة العالم الذين يقيمون الصلاة نملو إقامة الصلاة بلو مالت الله بمفلقو ملكو ما قوام مالتنو صلاة سيقدو يلمكو قرآن صلاة أقواق مويدان بلونو عن هلوم نقر أستخاقلن الله تبارك وتعالى بمفلقو ملكو مالتنو الله أكبر إن الصلاة صلاة كويلة الله تبارك وتعالى تنهى عن الفحشاء والمنكر يسو لجن كزموتنا كونجل تاقدال لجن الله أكبر صلاة يمسك دسو زموت إسرام الله يطبقا صلاة يمسك دسو خمر جتا صلاة يمسك دسو أي سركم مكناتهم الله تبارك وتعالى إن الصلاة صلاة كويلة تنهى عن الفحشاء سون تاقدال لج كزموت والمنكر كونجل كمعسيا سون تاقدال لج سقاج أي سركم سجاج زناي سرام سجاج خمر يطام الله يطبقا ود وند مننا هيتوجي الله اكبر نبي صلى الله عليه وسلم اندا سلالفولين ام الصلاه انيا من سرا وانجل يابسالو الصلوات الخمس والجمعه الى الجمعه ورمضان الى رمضان مكفرات لما بينهن اذا اجتنبت الكبائر امس وقت صلاتوج عند بلو አንድ ጁማ ሰግደን አሳልፈን ሁለተኛ ጁማ እስክመጣ ድረስ ሁለት በሉ አንድ ረመዳን ጾመን አሳልፈን የሁለተኛ ረመዳን እስክመጣ ድረስ ሶስት በሉ ሙከፍራቱ ሊማ بينهن اذا يتنبت الكبائر እዚህ መሐከል የተገኘውን የተከሰተውን ክስተት የተገኘው ወንጀል የተሰራው ወንጀል ያብሳሉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም اذا يتنبت الكبائر ትላልቅ ወንጀሎች ከትላልቅ ወንጀሎች ስትርቁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ውድ ወንድምና እህቶቼ يسلاة نقر بطعم كبارنا كبار نقر نو يوم القيامة لمجمع رياجزي ميزان لا ميوت أسرا ميزانا كلا ميوت أسرا سلهوني النمى لسبتا لن بإذن الله بصفيو النمى لسبتنا النمى رالن لكن نسماتو أسرا لفو نسأل الله التوفيق والصداد والإخلاص في أقوالنا وعمالنا وبالله التوفيق والسلام عليكم ورحمة الله.